እና ምን ችግር እንደሆነ አላቅም። ይሄ እኔ በህይወቴ እንደ ባሲካ ከተፈጠርኩ እንዲህ አይነት ጊዜ ድረስ ገጥሞኛ አያውቅም ማለት ነው። እንዴ ነገሮች ቀለል ሲሉ፣ ነገሮች ውክብ ሲሉ፣ ነገሮች ርግብ ሲሉ እና ሲጠፋ አየው እና በጣም እንትላለኝ። ምን ጊዜም የሆነች ቦታ ላይ ጻም ሲኖር ነው የኢትዮጵያ ሙዚቃ ኢትዮጵያ ማለት ሙዚቃ የሚለቀቀው በኢትዮጵያ ውስጥ የሆነ ነገር ሲፈጠር ሁሌ ኢትዮጵያ ውስጥ እንደምንኖር መታወስ አለበት። በቀን አንዴ ወይ ሁለት ጊዜ ወይ ሶስቴ ወይም ደግሞ 10 ጊዜ ስለ ኢትዮጵያ ቢዘፈን ምን ችግር አለው? ይጣፋና ሁሉም ሸብር በሌላ ነገር ይልና ከዛ የሆነ ቦታ እንዲሆነ ሲባል እኔማ ገራለኝ እናም በቃ ኢትዮጵያ ምን ይላል? አገሬናት እንኳን ምን ይላል? እና ይሄ መሆን የለበትም። ምንም ነገር ሲጀመርም ሲጀመራስም መዝሙሩ መዝሙር ቢደረግ ምንም ነገር ኢንተርቴ ስፖርትም ቢሆን ምንም ቢሆን ሲጀመር ያ ኢትዮጵያ ውስጥ ነው የሚካሄደው። ስፖርት ለምርት ለወዳጅነት ለጤንነት የሚባለው ነገር ነው እኛ ምን ነቀው። ስለዚህ እንደሱ አይነት ነገር ቢሆን እላለሁ ሁሉ ጊዜ ችግር የሆነ ነገር ሲፈጠር ወሬው ኢትዮጵያ ቤተ ሬዲዮ ነው ሁሉ ኢትዮጵያ ኢትዮጵያ ይላል። ከዛ ነገ የሆነ ነገር ሲሆን ደግሞ ሌላ ሌላ ነገር ይባላል። ይሄ ወረተኝነት ነው መጥፎ ነው። ምንድን የሚባላል ብዙ ናቸው ብለ ከሀጢአተኞች ጋር አትቆጠር ይላል መጽሐፍ ቅዱስና ብዙ ስለሆነ ሰዎች ሐሳብ ትክክል ነው ማለት አይደለም። ጥቂት ስለሆነ ደግሞ ማይረባ ነው ማለት አይደለም። ባለፈው የነገርኩሽን የልጅነት ነው ልጅነት ነው ልጅ ስትሆኚ ውስጥ ሜዳ የምትሄጂው አንደኛ ሰፈር ከዋልሽ ልትላኪ ነው፣ ቀጣል ልቀሚ ልትባይ ነው፣ እንጨት አምጪ ልትባይ ነው፣ ውሃ ቅጂ ልትባይ ነው። ስለዚህ ከዛ አካባቢ መጥፋት አለብሽ በሆነ ሰበብ። ከዛ ያንቺን ሰበብ ለማግኘት ደግሞ አስቀድመሽ ከሁለት ቀን በፊት ስለዛ ስፖርት ማለት ነገር ፖለቲካ መልቀቅ አለብሽ ለቤት ለማዘር እንትን ሜዳ እንትን ሜዳ ኮንትን እንትን ሜዳ ኮ ማለት አለብሽ። ከዛ የሆነስ ነገር አስደስተሻት 10 ሳንቲም ሰጥሽ አስቀምጪልኝ ማለት አለብሽ። ለምን እንደሆነ ነገ ኮስ ላይ ሲሄድ በረዶ መጥበታለሁ ነገ እንደምትሄጂ ተናገርሽ ማለት ነው። እንደዚህ አስቀምጠሽ ነው ከዛ በኋላ ኮስ ሊሄድ ነው ማይስተ ያለሽ እንዴ? ትልቅ ጠበብ እኮ ነው በዛን ያህል ደረጃ አረክ ፍቃድ ለመጠየቅ አስቀድመሽ መንዛት አለብሽ ፖለቲካውን ቢዝነስ ቢዝነስ ማለት ነው። አዎ ማይ ፖለቲካ ያስቀድሞ እንዲ ነው የሚባል ነገር ቃል የሆነ በሆኑ ሰዎች እንትን ይባል ደሞ እንዲ ነው ሲባል እንዲ ነው ይላል። ከዛ ቶርቶ ስለሆነ ይቀላል ነገሩ ምንም አይመጣም። እኛ አርቲስቶች ነን። እኔ አርቲስት ነኝ ሁሌ ማለት ሊኖርብኝ ነው ማለት ነው። ሁሌ ማለት ያለበት ማን ነው? መንግስት ነው። ሁሌ ማለት ያለበት ሁሌ የሆነ ነገር ማለት ያለበት የሚመለከተው አካል አለ። ሁሉን ነገር የሚመለከተው አካል ማለት ነው። እኛ አንቱንም ላይኖረን ይችላል። አሁን ብዙ አርቲስቶች አሉ ሳያሳስባቸው እኛ ስናገኛ እናወራለን በራሳችን ማለት ነው። ማለት ላንችል እንችላለን ያንን ነገር ወጥቶ እንዲ ነው ለማለት እንቸገር ይሆናል። ይሄን ሰዎች መረዳት አለባቸው። ምክንያቱም የኢትዮጵያ አርቲስቶች እንደሌላውም ሰው አንድ እንጀራ በልተው ነው የሚያድሩት። እንደሌሎች አገሮች አርቲስቶች አቅም አይላቸው የሆነ ቦታ ሄዶ አዎ ይሄን ጉዳይ አይቻለሁ ለማለት አንችል። እኛ አርቲስቶች ነን ብዙ በሙዚቃ በስልም በምን ብዙ ጊዜ የሚጠቅም እንትኑ ሙዚቀኛውና ተዋናዩ ነው እና በቴሌቪዥን ላይ ያለው ነው። ነዛ ሳሊዎቹና ሌሎች አቀናባሪዎቹ እንደውም አይጠቀማቸውም ለእንደዚህ አይነት ነገር ማለት ነው። ያ እንትኖቹ ራሳቸው እነዚህ አምባሳደርነት ወይም ደግሞ ሲመጡ ስለ አርቱ እኛ ፍልፍት ስለተጋፈጥን ነው እንጂ ሌሎች ባለሙያዎችም አሉ። ፍልፍት ስለምን ተቀላል ይመስላል? ቀላል ስለመሰለ ማንንም ሰው በመንገድ ላይ ስንሄድ አሪፍ እንትን የሚሰጠን ሰው አለ። ሁሉም ሰው ይወደኛል ማለት አይቻልም። እኔም ባለፈው ዩኒቨርሲቲ በጣም ነው ምጠላ ብላኛለች። በእውነት ምን አልካት? መብትሽ ነው አልኳት። አጋጥሞ ያውቅ ማለት ብዙ ጊዜ የእውነት ሴትዮዋ ነች ያለችው። የውሸት የሚሉ ሰዎች አሉ። ምንጊዜም ሶስት ሰዎች ወይም አራት ሰዎች ማለት አንደኛው መጥፎ አስተሳሰብ ሊኖረው ይችላል እና የሆነ ነገር ይላሉ ያጋጥማል እንደዚህ አይነት ነገር። እኛ ስንሰራ መንገድ ላይ ሰዎች ጨብጡኛል ወይም ደግሞ ፎቶ እንነሳለን ይሉኛል ምናምን ብለን አይደለም እንትን ምንለው ስራው ላይ ነው የምናዘነብለው።
እንደውም በጣም በቴሌቪዥን መታየትና በጣም ታዋቂ የተኮነ ሲመጣ ጊዜ አይኖርሽም። ለምን? ወክ ማረግ አትችይ። ማን ያው ወክ ማረግ አልችልም። ብዙ መንገድ ወክ ማረግ አልችልም። ወክ ባደርግ ቢያንስ 20 ሰው ያገኝኛል። 20 ፎቶ ሊነሳ ይፈልጋል። 20 እያንዳንዱ አንዳንድ ደቂቃ ቢወስድብኝ 20 ደቂቃ ማለት ነው። ከኑሮ ላይ 20 ደቂቃ ይወሰድብኛል ማለት ነው። በደንብ በሄድኩ ቁጥር ደግሞ እንደዛ ይሆናል። ይሄንን ማንንም ሰው አይረዳም። ሁሉም አርቲስቶች እንደዛ ነው። ጸያፍ ቃል የሚሳደቡ ሰዎች አሉ። ባለፈው ግሩም ኤርሚያስ በትራፊክ ላይት ላይ መንገድ መነጽሩ መስሎበታል እንደዚህ። አይኔን ቢያጠፋውስ? እና የህዝብ ሰዎች ናችሁ እናንተ እንባላለን። ክብር ግን አይሰጥንም። መሆን አለበት መሰለሽ። አንዴ ለመነ ታደሰ ለመነ ምን አለ? እኛ አርቲስቶች በመንገድ ላይ ስንሄድ የራሳችን እሳቤ ያለን አለ። ራሳችን እናስባለን፣ የራሳችንን እሳቤ እናስባለን። ይመጣል ለመነ ምን ይላል አለ ሰው መጥቶ ዴ እኔ የራሴን ኑሮ መኖር አለብኝ አለ። አይነት አለው ልክ አለው አለ። ማየት አለበት አንድ ሰው የሆነ የሰፈር ሰው ሲያው ሰላም ሊለው ሲው ፊቱ ተ ዛሬ ሙሉ ጥሩ አይደለም ይላል። እኛም እንደሆነ ሰው ነን እኮ እንደ አንድ ሰው እንደ እንትን ምንም ሌላ እንትን የለንም። ላሳ ምናምን ሲባል እኔ ሳሉ አካባቢውም ይረበሻል። ደግሞ በእኔ ምክንያት ሌሎች ሰዎች እንዲደብራቸው አልፈልግም። ለዚህ ነው የምንኖረው አንድ ከተማ ውስጥ ነው፣ ጠባብ ከተማ ውስጥ ነው የምንኖረው። ጠባብ ቦታ ስለሆነች የአንዳንድ ሰዎች አክብሮት በጣም ይገርማል። እጅግ በጣም የሚያከብሩ ሰዎች አሉ። ፈቃደኝነትሽን ጠይቀው ከተመቸ ጨርስና ማሜ አንዳንድ ሰው ልክ እንዲህ ምግብ ልትበይ ስትይ እንዲህ ብሎ ይዞ ፎቶ ይላል። እና ይሄንን እንችላለን ማለት ነው። ይሄን እንችላለን። ለራሳችን መጀመሪያ አምባሳደር ያስፈልግልናል፣ የሆነ ጥበቃ ያስፈልገናል። በአይምሮዋችን ማለት ነው ሰላማችን መጠበቅ አለበት አይደለ? ዝም ብሎ ሁሉም ሰዎች እንደሚኖሩት መኖር አለብን፣ ሌሎች ሰዎችም እንደሚኖሩት ቢያንስ መኖር አለብን። መጠበቅ መናገር፣ አርቲስቶች መናገር አለባቸው። አርቲስቶች ፖለቲካ እንዲናገሩ ይፈልጋል። አርቲስቶች ፖለቲከኞች ናቸው። አርትን ለፖለቲካ መጠቀም ይገባል? አይፈቀድም፣ አይቻልም። አርትን ለፖለቲካ መጠቀም አይቻልም። አርት የቀደመ ነው፣ በጣም ድሮ የተጀመረና የቀደመ ነው። አሁን ያለው ፖለቲካ ደግሞ አሁን ድንገት የመጣ ነው፣ አርብ የመጣ ነው። እሁድ ምን አገባው? አሁን አርብ የተፈጠረ እሁድ አልፏል እኮ። አይ አርቱ እዛ ነው ያለው፣ አልፏል። እዚህ መመለስ አይችልም። የጠራ ነገር ያስፈልጋል። ለመናገርም ምንድን ነው ችግሩ መታወቅ አለበት። ችግርን ማወቅ የመፍትሄ ግማሽ ነው ይባላል እኮ። ምንድን ነው ችግሩ ለመናገር ስለ ጉዳዩ በቃ። አዎ። እና እኛ ፊልም ስንሰራ፣ ቲያትር ስንሰራ፣ ስቴጅ ስንመራ በዛ ውስጥ ብዙ ነገሮችን እናገራለን። መምሰል የለበትም ፖለቲካ። አንቀጽ 37 አንቀጽ እያለን ማውራት የለብንም። ህገ መንግስቱ እንደዚህ አንልም። ብዙ ነገሮችን እናገራለን። የሚገባው ሰው ይገባዋል። የሚገባው ሰው ይገባዋል። እኛን ለመከተል ወይም ደግሞ የእኛን ፊልምና ቲያትር ለማድነቅ መጀመር ያስፈልጋል። ማንበብ ያስፈልጋል። መረዳት ያስፈልጋል። ዝም ብሎ በቃ ፊልም በማየት ብቻ አይደለም። በማንበብ ደግሞ የሆነ ያየነውን ነገር ድጋሚ ማየት አለብን እኮ። አርቲስቱ ሳይናገር የቀረበት ጊዜ የለም። ሳይናገር የቀረበት ጊዜ የለም። ለመፈረጅም ለመሰደብም ምንም ለማለት አርቲስት ቅርብ ነው። ግን መስራቱ ይሻላል። ያው መቼም አርቲስቶች እነሱም እንደሌላው ልጅ ትዳር አላቸው፣ ልጆች አሏቸው፣ ኑሮ ይመሰርታሉ። ከልጆቻቸው ዙሪያ ቤተሰብ አላቸው፣ የሚደዱት ቤተሰብ ይኖራቸዋል። ሌሎችም ማለት ነው። አርቲስቶቻችን ሀብታሞች አይደሉም። እኔ ነገ ካልሰራው እራባለሁ። ሌሎች ሰራተኞች ግን ምንም ቢገጠገጥ የወር ደመወዝተኞች ናቸው፣ ወይም በወር ገቢ አላቸው። መንገድ ቢዘጋም ቢከፈትም ያ ሰው ከተዘጋ ቤቱ ይቀራል፣ ደሞዝ ይከፈለዋል። ከተከፈተ ሄዶ ይሰራል። አርቲስት ከተዘጋም ያጣል ሰው፣ ከተከፈተም መጀመሪያ እንትን ያለውን በልቶታል፣ ያዘጋጅበት የነበረው እንዲህ ነው። የአርቱ ነገር ግጭ ይላል። አሁን ብዙ ሰዎች በሆነ አመለካከት እንዲህ ተደርገው የሆነ ነገር ሆነዋል። ያ ፍርሃት አለባቸው ሌሎች ሰዎች።
ያ ፍርሃት አለባቸው። መጀመሪያ አንድ ሰው የሆነ ነገር ማሰብ አለበት። ኢየሱስ ያንን እንዲያድርጎ አናዶኛል ወይም እንዲያድርጎ በዚህ በልጦኛል እኔ በመንድነው መበልጠው የሚለው ነው የሚሻለው። ከሐሳቡን መሞገት ይሻላል። ሰውየውን ከና ቤተሰቡን ከመጉዳት ሐሳቡን መሞገት። አንተ አሜሪካ ተቀለለ ሄድክ አልተዋለም እንዴ? አይ ማን ያለው? አንተ ብልሃል እኔ ብያለሁ። እየት ነው ያልኩት እንዴ? በሁድ አላልክም? እኔ አው ደም የሰሙ ሰዎች ነገር አንተ ሰምተሃል? እኔ ስል አይ የሰሙ ሰዎች ነገር ነፃነት ተቀለለ አሜሪካ ገባ የሚል አለ እንደዛ መሰለኝ። እርግጠኛ አይ እንደው ለማለት ፈልገ ነው አለኝ። ጭራሽ ነኝ እንደው ለማስተባበል ፈልገ ነው። እኔ ሲጀምር መጀመሪያ ምኖረው አሜሪካ ነው፣ ለስራ ነው እዚህ መጣው። ቤተሰቦች ያሉት እዛ ነው። ወደ ከዛ ወደዚህ ጠቅልዬ ብገባ ነው እንጂ ቤተሰቢን እጄ የሚባለው ወደዛ ጠቅልሎ ሄደ አይባልም። እዛ ነው ኦሬዲ ምኖረው አልኩት። አይ ምናምን አለ። አላመነኝም። እኔ ራሴ እያወራሁ ማለት እንደ እኔ እኮ ነኝ ማወራ። ዋናው ነገር ለማለት የፈለግነው አርቲስቶች የሆነ ወገን ያጠቃኛል፣ የሆነ ስሜን ያጠፋል ብለው ይሰጋሉ። ስለም አሁን እከሌ ሞተ እከሌ ሞተ እከሌ አልሞትኩም አለው እየተባለ ይወራል አይደል? እኔ አሁን በፌስቡክ ላይ እንደዚህ ብለው ለጥፈው ነበር። አዎ ነው አልቅሽ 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 አሉኝ። ሌላም ሰው ደገመልኝ። አሁን ይሄ ሚስቴ አይታ ቢሆን ውጪ ነው የምትኖረው፣ ሌላ ቤተሰብ ዘመዶች አይተው ቢሆን ቤተሰቦች አይተው ቢሆንስ? እና ለዚህኛው ማህበረሰብ ነው የምንሰራው ማለት ነው። ለባለቤቴ ነግሬያታለሁ። ቀጥታ እኔ ጋር ደውይልኝ ምንም ነገር ብታይ ብያታለሁ። እኔ ጋር ደውይልኝ ብያታለሁ። ምን በቀን ሁለት ጊዜ እንደዋወላለን፣ ሲተኙ እና ሲነሱ እደውላቸዋለሁ። በሚሆነው ሰዓት እንግዲህ ከኔ ጋር ከዛ ከእናቷ ጋር ሲደዋወሉ አራት ጊዜ እንደዋወላለን ማለት ነው። ቀጥታ እኔ ጋር ደውይ ንገሪኝ እላታለሁ። እኔ ነኝ እሱን እንዳታምኝ እላታለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።